ጳውሎስ የሚባል ሰው ያው ቃል ካለ እኮ ሟርቱ፣ ድግምቱ፣ ወሬው፣ ሐሜቱ፣ ትችቱ፣ ስድቡ ሁሉ ያልፍና የፈውስ አገልግሎት ይጀምራል። እዞያ ተርፎ ጋሽ ፑፕሊዮስ ቤት ገብቶ በሰላም ከብርድ እንተርፋለን ብሎ የሚገርማችሁ ነገር የጋሽ ገባ ሲል የጋሽ ፑፕሊዮስ አባት ታመዋል። እንግዲህ ይቅርታ በዚህ ሰዓት እንትን ማለት እንጂ መጽሐፉ ስለሚል ነው። ትኩሳት አለባቸው ደግሞ ተቅማጥ አለባቸው ይላል። ምንም ማድረግ አይቻልም። እንግዲህ አሁን አንዳንድ ሰው እንትን ይሄ በጉባኤ ይነገራል። ይሄው መጽሐፍ ነው እኔ አይደለም መጽሐፍ ነው ያለው። ታመዋል ሰውየው። ጳውሎስ በየደቂቃው ወደ መጸዳጃ ሲመላለሱ ምንድነው እኚህ ሰውዬ አለ። በቃ ምንድነው ፕሮብሌም አለ አላቸው። አዎ በጣም ከፍተኛ ፕሮብሌም ነው ያለው። ከእጁን ጫንና ከዚህ በኋላ መመላለስ እኔም እናገራለሁ ማንኛውም የሚያመላልሳችሁና የተለያየ ችግር በጌታ በኢየሱስ ስም የተነቀለ ይሁን። ሃሌሉያ። መጽሐፉ ነው እንግዲህ እኔ አይደለም መጽሐፍ የሚለው እንላለን፣ ያላለውን ነው ማንለው፣ ግን አልደግሞም። ከፈወሰስ በኋላ ቁጥር 9 ላይ ስሙ እንግዲህ ይህም በሆነ ጊዜ በደሴቲቱ የነበሩ ሌሎች ሕመምተኞች እየመጡ ተፈወሱ። አሜን አትሉም እንዴ? ያ ሁሉ ነገር አልፎ የጋሽ ፑፕሊዮስ አባት ተፈውሰው ከተማው ጠቅላላ ውስጥ የነበረ የእሳቸው እኮ ተፈወሱ። እንዴት እሳቸው ቤት አሁን አስደናቂ ሰው ጠቅላላ ጳውሎስ ሲወጣ ህዝብ ተሰልፏል። የፈውስ ፕሮግራም ኢየሱስ ያለ ጳውሎስ እዛው ነው መፍትሄ፣ ህክምናው እዛው ነው። እዚህ ግቡ አይል፣ 3 ቀን እዚህ ግቡ አይል፣ እንደዚህ አይል፣ እዛው ነው ተፈወስ። ሁሉም እየመጡ መፈወስ ነው። በቃ መጥቶ ሳይፈወስ የሚመለስ የለም። ቃል ያለው ሰው ከራሱ ተርፎ ለሌሎች በረከት ይሁን። አይድኑም የተባሉ ሰዎች ድነው እሱ ደግሞ ለሌሎች መዳን ነው። ይሄ ብቻ አይደለም ገና እናገራለሁ። በጣም የሚገርም ነው። እዩ ስሙኝ ባካችሁ። እጁን ጭኖ ፈወሰ። ይህም በሆነ ጊዜ በደስቱ የነበሩ ሌሎች ሕመምተኞችም እየመጡ ተፈወሱ። እኛንም በብዙ መንገድ አከበሩን። በቃ ስታገለግል ትከበራል። አከበሩ ጳውሎስ አከበሩን ነው የሚለው። ከዛስ በመርከብም ለመሄድ በተዘጋጀን ጊዜ የሚያስፈልገንን ሁሉ ምን አሉልን? ጫኑ። ጥለው አይደል የመጡት ቅድም ከመርከብ ላይ። አሁን አዳዲስ ፍሬሽ። ለምሳሌ አንድ አውሮፕላን አዲስ አበባ ሲደርስ አውሮፕላኑ ይጸዳል። ምን ይላል? ትኩስ ምግብ፣ ትኩስ መጠጥ አይደል የሚገባው? ፍሬሽ። አሁን እንደሱ ነው ያደርጉላችሁ። እኔ የሚገርመኝ አሁን አንድ ነገር ልበልና ልጨርስ። ያመነ ሰው ትንቢታዊ ቃል ነው የምናገረው። በደንብ ከኔ ጋር ተስማምቶ እንጨርሳለን። ከዛ እኔ የምለው መርከብ ላይ ጫኑልን እና የሚያስፈልገን በመርከብ ጫኑ። አሁን ጉዞ ሊቀጥሉ ነው። ወዴት? ወደ ሮም። ለምን? በቄሳር ፊት ልትመሰክር ይገባል። እግዚአብሔር ተናግሮ መንገድ ላይ አትቀርም።